በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትውልዳችሁ የተባረካችሁ እግዚአብሔር ልጆች በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ። በምሕረቱ ብዛት በትዕግስቱ ባለጠግነት ልጆች ያደረጋችሁ ከግንዱ ጋር ያጣበቃችሁ ፍሬ እንድታፈሩ በቅዱስ ደሙ የተጠራችሁላችሁ እንዴት ቆያችሁ? በጎድል የሰጠን መድኃኒዓለም ከሰማይ አባቱ ከአብና ከመንፈሱ ጋር ስሙ ብሩክ ይሁን። ይህንን የገሪዛን ቻናል ቤተሰብ ስለሆናችሁ አብራችሁን ስላላችሁ አስተያየታችሁን ስለምትጽፉ ስለምታካፍሉ ሰብስክራይብ አድርጋችሁ ቤተሰብ ስለሆናችሁ ሁላችሁን እግዚአብሔር ይባርክላለሁ። እንዲሁ አዲስ መጪዎችንም እንዲሁ እንድታደርጉ በፍቅር ጠይቃለሁ። እናንተን ቤታችሁን እግዚአብሔር ይባርክ። እንግዲህ ዛሬ የቅድመ ጋብቻ የፍቅርን ግንኙነት ወይም እጮኝነትን የበለጠ ውጤታማ ለማድረግ የሚያስፈልጉትን 6 መሰረታዊ ነጥቦች ነው የምንማረው። እንግዲህ ቅድመ ጋብቻ የነበረን ቅርርብ ወይም ያለን ቅርርብ እጮኝነት ወይም ሪሌሽንሺፕ ይባላል። ግንኙነት ሰዎች እርስ በርሳቸው የሚተያዩበት በእነዚህ በተማሩ ሰዎች ዘንድ መጠናናት ይሉታል። ሰዎችን ስነ ልቦናቸው፣ ፍላጎታቸውን፣ የጓደኛህን የምታፈቅራትን ልጅ ወይም የምታፈቅሪውን ሰው አጠቃላይ ስነ ልቦናዊ ኢሞሽናል ስሜቱን፣ ሁኔታውን፣ መልኩን አጠቃላይ ቀመሩን የምታጠኝበት ይሆነኛል ወይ የምትይበት ወይ የምትልበት ጊዜ ስለሆነ በዚህ ጊዜ ጥናትሽን ወይም ግንኙነቱን በእውቀት መገንባት የተሻለ ውጤት ያለው ስለሚሆን አንዳንድ ነገሮች እንካፈላለን። እንግዲህ 6 ነጥቦች ነው የምንካፈለው። የመጀመሪያው ነጥብ በስነ ልቦናዊ ግንኙነታቸው ላይ በደንብ ሰፊ ጊዜ ወስዶ መተዋወቅ ያስፈልጋል። ስነ ልቦና ሰዎች የተሰሩበት የራሳቸው ተፈጥሯዊ ቀመር ነው። ወንድ የራሱ ሴት የራሷ ስነ ልቦና አላት። የከተማ ልጅ የራሱ የቀጠል ልጅ የራሱ ስነ ልቦና አለው። ብቻውን ያደገ ልጅ፣ በፍቺ ቤተሰብ ውስጥ ያደገ ልጅ እና በእናት አባት ታቅፎ ያደገ ልጅ ስነ ልቦና የተለያየ ነው። በብዙ ጥቃትና ጉዳት ውስጥ ያደገ ሰው አለ። ደግሞ በድሎት በመሞላቀቅ ደግሞ ሁሉን ነገር ደልቶት ሳይቸገር ያደገ ሰው ስነ ልቦና አለ። እነዚህ እንግዲህ የስነ ልቦና ሴታፖች የተለያዩ ናቸው። ህይወት ውስጥ ኑሮ ሲመጡ የራሳቸው በረከትም መርገም ይዘው ይመጣሉ። ከባድም ይሆናሉ፣ ቀላልም ደግሞ ምቹም ሊሆኑ ይችላሉ። ስለዚህ የምትቀራረቡ ሰዎች የምትቀርቡት ወይ የምትቀርቢው ሰው ስነ ልቦናው ከስነ ልቦናሽ ጋር የመናበብ አቅም አለው ወይ? እሱን መሸከም የሚችል ስነ ልቦናሽ አቅም አለ ወይ? ትከሻ አለ ወይ ብሎ መጠየቅ ነው። በቀላሉ የቀጠል ልጅ የክፍለ ሀገር ልጅ ከሆነ የምታገቢው፣ አንቺ ደግሞ የከተማ ልጅ ነው የለመድሽው፣ በዛ ነው ሁሉ ነገር ላንቺ ቀላል ነው፣ ሁሉ ነገር ላንቺ ጣፋጭ ነው፣ ሁሉ ነገር ላንቺ ብቻ ከተሜው ለየት ያለ ኑሮ አለው። በተለይ ደግሞ በእንክብካቤ ያደጉ ቤተሰቦች ውስጥ ያደግሽ ከሆነ እንደዛ፣ የገጠር ልጅ ደግሞ በዛው ልክ ወረኛ ሆኖ ይሆናል የመጣው። እነዚህ የስነ ልቦና ልዩነቶች የማስታረቅ ጊዜ ነው። እንግዲህ እጮኝነት ወይም ግንኙነት ወይም ሪሌሽንሽፕ የሚባለው ታይም ይሄ ነው። በዚህ ጊዜ ወስዶ ሁለቱን ስነ ልቦናዊ ልዩነቶች ማስታረቅ ነው እንጂ ዝም ብሎ እሱን እያወቁ ዝም ገፋ አድርጎ መሄድ አይደለም። ኑሮ ላይ ሲመጣ ደግሞ እንደገና ከወለድን በኋላ ያንን ነገር ለማስታረቅ ስንሞክር ግጭት ሊፈጥር ይችላል። ሁሌ ነገር ሁሉ በጊዜው ነው ውቦ ነው የሚሰራው። የእጮኝነት ጊዜ፣ የፍቅር ጊዜ ለመተራረም ጠሩ ጥሩ ጊዜ ነው። ተጋብተን ከኖር ነው በላይ ማለት ነው። ለምን እሱም እንዳላጣት ብሎ እሷም እንዳላጣው ብላ ራሳቸውን ለማድረግ ይሞክራሉ። ከተጋቡ በኋላ ግን ምን ይፈጠራል? ምን ታመጫለች ነው የሚለው። እሷም እንደዛ ትል ትችላለች። እግዚአብሔር ጋር ካልኖሩ፣ እግዚአብሔር ቃል ካልመራ ቤታቸው እንደዛ ሊሉ ይችላሉ። ስለዚህ ስነ ልቦናዊ ልዩነቶቻቸውን የሚያስታርቁበት፣ የሚታወቁበት፣ የሚቀባበሉበት የትኛውን እንደሚከብድ የትኛው ደግሞ የሚምቹ እንደሆነ የሚያጠኑበት መሆኑን ማወቅ ያስፈልጋል። ሁለተኛው ነገር ምንድን ነው? የበለጠ ግንኙነትን ማሳለጥ ያስፈልጋል። በአካል አብሮ ተቀምጦ ማውራት፣ መነጋገር ያስፈልጋል። ሰው በስልክ ሲያወራ ሌላ ነው፣ በአካል ሌላ ነው፣ ቤቱ ደግሞ ሌላ ነው።
በተለይ ደግሞ አሁን ቴክኖሎጂ ሰዎችን ያስተሳሰረበት ጊዜ ነው። አንድን ሰው ከነገበ ነው በስልክ ማግኘት ይቻላል አሁን። ስለዚህ ውጭ ሀገር ያላችሁ ኢትዮጵያውስ ካሉት ኢትዮጵያ ያላችሁ ውጭ ካሉት በቀላሉ የፍቅር ግንኙነት ጀምራችሁ ተፋቀራችሁ አላችሁ። ምንድነው ግን ይሄ የሚጎለው? አካላዊ ቅርርብ። አካላዊ ቅርርብ በራሱ ትልቅ ተጽዕኖ አለው። የበለጠ የማፋቀር የማላመድ ስጦታ አለው። እኛ በርቀት ስለሆነ ያለነው ያው ደብቀን ቆጥበን ያዝነውን አመላችን በስልክ እንነጋገራለን። ሌላውን ትርፍ ነገራችንን ግን ስለማንተያይ አንተዋወቅ። በኋላ ከተጋባን በኋላ ያ ነገር ፈጦ ሲመጣ ችግር ይሆናል ማለት ነው። ይሄ ብቻም ሳይሆን አካላዊ ቅርርብ የመፋቀር አቅምን ይጨምራል። አካላዊ ቅርርብ ማለት አልጋ ላይ መተኛት ማለት ግን አይደለም። ሰው ሳይጋባ አልጋ ላይ ተኛ፣ ግን አብሮ መጫወት፣ አብሮ መዋል የምትጋቡ ከሆነ ራሳችሁን ጠብቃችሁ ተቀራርባችሁ መሄድ፣ ሰላም መባባል፣ መንፈሳዊ ሰላምታ፣ በዚህ የራሳችሁን በደንብ ከምትወዱት ሰው ጋር ማላመድ ነው። አካል ሲገናኝ መንፈስም አብሮ የመዋሃድ አቅም ስላለው ሰዎች የበለጠ እንዲቀራረቡ ያግዛል። ሶስተኛው ነገር የእጮኝነት ወይም የፍቅርን ግንኙነት በጣም የሚያደምቀው ጨዋታ አዋቂ መሆን ወይም መጫወት፣ መሳቅ። አንዳንዴ ለቁም ነገር ብቻ አይደለም የምንገናኝ። ከኢትዮጵያ ውጭ የሚኖር አንድ ሰባኪ ሊጎበኘን መጣ እና በጣም የምንወደው ልጅ ነው። በጣም መንፈሳዊ ሰው ነው። ቤተክርስቲያን አገልጋይ ነው እና አንድ ቦታ ከአዲስ አበባ ውጭ ይዘነው ሄድን ሎጅ ልናዝናናው እና ያው እሱ የለመደ ሁልጊዜ መምከር ማስተማር ምናምን የለመደው። እኛ ያው በእድሜ ምኩዮቹ ነን። አንድ ጓደኛ የመንፈሳዊ አገልጋይ ነው። አብረን ሆነን መሄድ ነው። ጨዋታ ጀመረን። የሚያስቁ በቃ እኛ በራሳችን ልክ የሆኑ ጨዋታዎችን ተጫወትን ረዥም ሰዓት እዛ። በመንፈሳዊ ዓለም ዙሪያ፣ በቤተክርስቲያን ዙሪያ የገጠሙንን ያው እኛ ስንገናኝ ታውቃላችሁ ቄሶች ብዙ የሚያስቁ ነገሮች አሉ። በኋላ ብዙ ሰዓት ከተጫወትን በኋላ ምን አለ፣ ዛሬ የኖርኩ ያክል ተሰማኝ። በቃ ለካ ዛሬ ሰው መሆን የተሰማኝ፣ ምክንያቱም ከኩዮቼ ጋር ተጫወትኩ። እኔ ሁሌ መካሪ ነኝ፣ ሁሌ ኮስተራ ነው ህይወቴ። በቃ ሁሌ መገሰጽ መምከር እንጂ ጨዋታ ስቄ አላውቅም፣ እና አሁን ግን ዛሬ ሳኩኝ ብሎ ተደሰተ። ያ በመሆኑ እንግዲህ ጓደኞች እንኳን ሲጫወቱ እንዴት ሁኔታቸውን እንደሚቀየር መንፈሳቸውን እንደሚታደስ ታውቃላችሁ። ደግሞ ፍቅረኞችም እርስ በርሳቸው መቀላለድ፣ መጫወት ክብራቸውን ሳይነካኩ የበለጠ ፍቅራቸውን ለማሳደግ ያግዛል። ሌላው አራተኛው እምነታቸውን በደንብ ማግባባት አለባቸው። እምነት ራሱ ኩያ አይደለም። አንዳንዱ በጣም በእግዚአብሔር ላይ ያምናል፣ አንዳንዱ በቤተሰቦቹ አምላክ ላይ ሊያምን ይችላል። ቤተሰቦቹ አንደኛ አድርገው የሚያከብሩት ማንን ነው? ወይ ጣዖት ይሆናል፣ ወይ ዛር ይሆናል፣ ወይ ጠንቋይ ይሆናል፣ ወይ ደግሞ ዝም ብሎ ኤቲስቶች ይሆናሉ። ያንን ይዛ ትመጣለች፣ ወይም ያንን ጊዜ ይመጣል ያ ሰውዬ። አንደኛዋ ደግሞ በተቃራኒ አማኝ ናት፣ እግዚአብሔርን የምታምን ናት። እነዚህን ማግባባት ያስፈልጋል። ይግባባሉ። እነዚህም በሂደት ያመነው ያላመነውን ወደ እምነት ያመጣዋል። በፍቅሩ በመልካም አኗኗሩ እያስተማረ ትዳር የሚባለው ቀላል ዓለም አይደለም፣ በእምነት እንድትቆም ያግዛል። በእምነት ጉዳይ ላይ በደንብ መግባባት፣ በእምነት መወራረድ ያስፈልጋል። ወደ መጥፎ ወደ ክፉ መሄድ ሳይሆን ወደ በጎ መሳብ ማለት ነው። እኛ ነፍስን እንደ ጴጥሮስ ሰዎችን ልናጥብ የተጠራ ነው። ስለዚህ ሰዎችን በመልካም እንዲኖሩ በሰማይ አስፈራ መንፈሳዊ በረከት እንዲባረኩ ለክርስቶስ የምንማረክም ጭምር ነን። እኔ እንደ ክርስቲያን ግዴታ አለብኝ የሚል እምነት ሊኖረን ይገባል። የቄስና የዲያቆን ብቻ ስራ አይደለም። ዋጋ የሚያሰጠው ክብርም የሚያሰጠው ያገሉት ነው። ስለዚህ እምነታችሁ በደንብ እንዲዋሃድ መስራት ጥሩ ጊዜ ነው። ግንኙነት ወይም ሪሌሽንሽፕ የሚባለው ታይም አምስተኛው ምንድነው? አንዳንዴ ክርክሮች፣ የሀሳብ ግጭቶች ይነሳሉ። እነዚህን ግጭቶች መጨረሻ ላይ በመቋጫ መቋጨት መቻል መለማመጃ ነው። ችግሮች ሲፈጠሩ ክርክሮች ይኖራሉ። ወጣቶች በተለይ ይከራከራሉ። እኔ ልክ ነኝ እኔ ልክ ነኝ ስለሚሉ ግን የሆነ ቦታ ላይ ግን ክርክሩ እንደ ቅያሜ አድርገው ሆዳቸው ውስጥ አስቀምጠው ቀን የሚጠብቁለት የቤት ስራ አድርገውት መሄድ ተገቢ አይደለም። ይሄ ኑሮም ላይ ሲመጣ ቂም ይመጣል፣ በቀል ይመጣል ማለት ነው።
ከክርክሩ በኋላ ነገሮች በፍቅር ፈቶ ሰላም ማድረግ በቃ ጨርሻለሁ በቃ የተሸነፈው ተሸንፍ ያለው ማለት አለበት ያሸነፈው መታበ የለበትም መቀጠል ነው እንጂ የቤት ስራ አድርጎ ያንን ጉዳይ ቀን እየጠበቁ ማጥቃት እንዳይሆን መጠንቀቅ ያስፈልጋል። ስድስተኛው እና መጨረሻው ነገር ምንድነው? ፍቅረኛ እንደ ስጦታ ማየት በቃ ልክ መጠቀሚያ ማድረግ እንደንስ ልማዶችን ማስወገድ። ሁሉም አፍቃሪ አይደለም። አንዳንዱ እኛን የሚወዳለ ሴቷን ሴቷን ፍቅሯ ልባ ነው ይመጣል። ገንዘቧን እጇን የሚወድ ደግሞ አለ። ቪዛዋን የሚወዳል። ገንዘቡን የምትወዳለች መኪናዋን ወዳ ይመጣች አለች። ሀብቱን ንብረቱን እንደዚህ በዓለም ላይ ያለውን የሚኮራበትን ነገር ስላለህ ብቻ የምትወድ ልትኖር ትችላለች። ግና በግንኙነት ውስጥ ይህን ነገር ትፈትሻላችሁ። በዚህ መጠን የተገነባ ከሆነ ታቆማላችሁ። ሰው እርስ በርሱ ካልተዋደደ ሰውየውና ስጦታው ሰውየውና ሀብቱ ከተዋደደ ሴትየዋና ሀብቱ ከተዋደደ የሚዋደዱት ሁለቱ ናቸው። እና መጋባት ያለባቸው ሀብቱና ሰውየው ናቸው፣ ሰውየውና ሴትየው አይደሉም። ሪሌሽንሽፕም ሆነ ጋብቻ የሰውና የሰው ጋብቻ ነው፣ የሰውና የዕቃ ጋብቻ አይደለም። ስለዚህ ነገሮችን ከዚህ አንጻር አይቶ የሚሆን መሆኑና ለመሆኑን መለካት ያስፈልጋል። በአጠቃላይ እነዚህ ስድስት ነጥቦች አብሮ ለጋብቻ የተዘጋጁ ላሉ ሰዎች በደንብ ራሳችሁን ለማይጠቅሟችኋል ብዬ አምናለሁ። ክፉ አይንኳችሁ። እግዚአብሔር ቸርነት የእናታችን የቤታችን በረከት የመላእክት ጥበቃ አብሯን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ ቤተሰቦች።